ሰላም የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ ብሩክ ፎ ተመልሷል እንግዲህ ዛሬም በአዲስ መረጃ መጥቻለሁ ለዛሬ አዘጋጀውላችሁ መረጃ ቴክኖ የሞባይል ማምረቻ ካምፓኒ እንግዲህ በጣም የሚገርም አስገራሚ የሆነ ምርጥ ስልክ ይዞልን መጥቷል ይህ ስልክ ቴክኖ ስፓርክ ቴን ፕሮ ይባላል እንግዲህ ይህ ስልክ እንደምታዩት በጣም የሚያምር ዲዛይን ያለው እኔ ደግሞ አጠቃላይ መረጃውን ስለ ስቶሬጁ ስለ ራሙ ስለ ፕሮሰሰሩ ስለ ባትሪው ስለ ስክሪን ስለ ካሜራው አጠቃላይ ስለ ዋጋው መረጃውን አጣርቻለሁ ሙሉ መረጃውን ይዤላችሁ መጥቻለሁ ለቻናላችን አዲስ የሆናችሁ ሰብስክራይብ ማድረግ እንዳረሱ ቪዲዮውን ላይክ በማድረግ እንጀምራለን ቀጥታ ወደ መረጃው ነው የምንገባው እንግዲህ ቴክኖ ስፓርክ ቴን ፕሮ የሚባለው ስልክ ዲዛይኑ ዚጋ የምታዩት ነው በሁለት አይነት ከለር የመጣው በጣም የሚያማምሩት ከለሮቹ አንደኛው ጠቆር ያለ ነው አንደኛው ደግሞ ወደ ነጭ የሚር ሲልቨር አይነት ከለር ነው ያለው ከሁለቱም የሚመቻችሁን አይነት ከለር መርጣችሁ መግዛት ችላላችሁ እየተነገረ እንዳለው በጣም ጠንካራ የሆነ እንዲሁም ደግሞ ለያዝ አመች የሆነ የማይጫጫር ዋብ ቢፈስበት በላብ ምክንያት በተለያየ ምክንያት የማይላላጥ ከቨር ነው የተገጠመለት ማለት ነው ሃርድ ስታሪ ግላስ ይባላል አጠቃላይ ፍለፊት የምታዩት ዲዛይን ይህንን ይመስላል ከኋላ ሁለት ካሜራ አለው እንዲሁም ደግሞ ፍላሽ ላይት አለው ከፍል ደግሞ አንድ ሰልፊ ካሜራ ያለው በጣም የሚያምር ዲዛይን ያለው ይህ ስልክ በጣም እየተወራለት ካሉ ነገሮች መካከል እንግዲህ አንዱ ካሜራው ነው ካሜራ እንደሚታወቀው በይሰዓት ላይ በጣም ኢምፖርታንት ነገር ነው ካሜራ ስንገዛ ስልካችንን ማየት ካለብን መሰረታዊ ነገሮች ውስጥ አንዱ ካሜራ ነው ስለዚህ ወደ ካሜራው ስናልፍ የመጀመሪያ የምናየው ሰልፊ ካሜራው ነው ወይንም ፍሮንት ካሜራ የሚባለው ነው ከላይ እንደምታየት ሰርቲቱ ሜጋፒክስል ግሎዊንግ ሰልፊ ነው የሚባለው ይህ በጣም ከፍተኛ ጥራት ያለው ሰልፊ ካሜራ ያዘ ነው በሰዓት እንደምታውቁት ብዙ ሰዎች በስልካቸው ቲክቶክ ይሰራሉ ዩቲዩብ ይሰራሉ ስለዚህ ለእንደዚህ አይነት ስራ ደግሞ ግዴታ የካሜራ ጥራት ወሳኝነት አለው ለምሳሌ ቲክቶክን ብንወስ ቲክቶክ ላይ ቶሎ ቫይራል ለመውጣት ታዋቂ ለመሆን እና ብዙ ፎሎወር ለማግኘት የምንለቀው ቪዲዮ ጥራት ያለው መሆን ይኖርበታል ጥራት ባለው ቁጥር የማደግ የፎሎወር የማደግ እድሉ ከፍተኛ ነው የሚሆነው ስለዚህ ይህም ስልክ 32 ሜጋፒክስል ሰልፊ ካሜራ የያዘ ነው ይህም በጣም ከፍተኛ ጥራት ሰዓት ካሉ ስልኮች ጋር እንደነ አይፎን 4 እንደነ ሳምሰንግ ጋላክሲ ኤስ ከያዙት ሰልፊ ካሜራ ጋር ተቀራራቢ የሆነ ሰልፊ ካሜራ የተገጠመለት ስልክ ነው ስለዚህ ሰልፊ ካሜራው በጣም ምርጥ የሚባል ነው እንግዲህ ሌላ ለየት የሚያደርገው ነገር ሰልፊ ካሜራ በምንቀርጽ ጊዜ ፍለፊት እንደምታዩት የውላችሁ ብራይትነሱን መጨመር ይቻላል እስከ ሶስት ደረጃ ድረስ እዚጋ እንደምታዩት ብራይትነሱን ስንቀንሰው ይሄ ኖርማሉ ነው ብራይትነሱን ደግሞ እየጨመርን በጣም በማታ ጥራት ያለው ፎቶ ቪዲዮ መቅረጽ እንችላለን ስለዚህ ሰልፊ ካሜራው በጣም የሚገርም ቴክኖሎጂ ተካቶለት የመጣው ነው እዚህ የምታዩት ፎቶ የተነሳው በዚህ ስልክ ነው ቴክኖስ ፓርክ ቴን ፕሮ ማለት ነው ይህንን የመሰለ ሰልፊ በማታ ማንሳት ይችላል ማለት ነው ቀጣይ የምናልፈው እንግዲህ ከጀርባ ወዳለው ካሜራ ነው እንግዲህ በብዛት ቪዲዮ ስንቀርጽ እንዲሁም ደግሞ ፎቶ ስናነሳ በብዛት የምንጠቀመው ከጀርባ ያለውን ካሜራ ነው ከጀርባ ሁለት ትልልቅ ካሜራዎች አሉት እንደምታዩት አንደኛው 50 ሜጋፒክስል ሃይ ሪዞሉሽን ፎቶግራፊ ሲስተም ነው የሚለው 50 ሜጋፒክስል ማለት እንግዲህ በጣም ከፍተኛ የሆነ ጥራት ያለው ከርቀት ፎቶዎችን ቪዲዮዎችን ዙም አድርጎ ጥርት ያለ ምስል እንዲሁም ቪዲዮ መቅረጽ የሚችል ነው ስለዚህ ከኋላ ያለው ካሜራ በጣም ዘመናዊ ቅርብ ጊዜ ካሉ ስልኮች ጋር መወዳደር የሚችል በጣም ጥራት ያለው ካሜራ የተገጠመለት ነው 50 ሜጋ ፒክስል ሜን ካሜራ አለው ማለት ነው ስለዚህ በጣም ጥራት ያለው ምስል መቅረጽ ይችላል ከጀርባ ያለውም ካሜራ በጣም ምርጥ ነው ቀጣይ የምናየው ሱፐር ፖርትሬት ይላል እዚህ እንደምታዩት ሱፐር ፖርትሬት ማለት ፎቶ በምታነሱ ጊዜ ፖርትሬት ሞር ላይ ስታደርጉት ልክ እዚጋ እንዳለው ሰብጀክቱ ላይ ፎከስ በማድረግ ከኋላ ያለውን ባክግራውንድ የማደብዘዝ ስራ ነው የሚሰራው ስለዚህ ፎቶ በምትቀርጹ ጊዜ ቪዲዮ በምትቀርጹ ጊዜ ከኋላ ከባክግራውንድ ላይ ያሉትን ምስሎች በማደብዘስ እናንተን አጉልቶ የበለጠ ውበት እንዲኖራችሁ ማድረግ የሚችል ካሜራ ተገጥሞለታል ወይም ሴንሰር አለው እናንተን ከባክግራውንዳችሁ መለየት የሚችል ሴንሰር አለው ስለዚህ ይህም በጣም ተወዳጅ ስልኩን ተወዳጅ ካደረጉት ቴክኖሎጂዎች ውስጥ አንዱ ነው እዚህ ጋር እንደምታዩት ነው እንግዲህ በዚህ ደረጃ በጣም ጥራት ያለው ምስል መቅረጽ ይችላል ማለት ነው እዛው ሰልፊ ካሜራ ላይ ሆነን ቪዲዮ ወይም ፎቶ በምንቀርጽ ጊዜ ቢዩቲ ሞድ የሚባል ሴቲንጉ ላይ ቢዩቲ ሞድ ላይ ስታደርጉት በጣም የሚገርም ጥራት ለፊታችን በተለይ ፊታችን ላይ ያሉ የተለያዩ ማዲያት ሊሆን ይችላል ብጉር ሊሆን ይችላል የተለያየ ምልክቶችን አውቶማቲካሊ ያለ ኤዲቲንግ ራሱ በማጥፋት ጥርት ያለ ቆዳ የሚያምር ፎቶና ቪዲዮ መቅረጽ እንድንችል ያስችለናል ለይም ቢዩቲ ሞድ ተካቶለታል ሌላው ሱፐር ናይት ነው የሚለው እንግዲህ እዚህ እንደምታዩት በማታ ይህንን የመሳሰለ ፎቶና ቪዲዮ መቅረጽ ይቻላል እዚህ ጋር በማታ የተቀረጹ ናቸው እዚህ እንደምታዩት በማታ የተቀረጹ ናቸው በጣም የሚገርም ነው ሮማንቲክ ሞድ ሚላለ ሳይበር ፐንክ ድሪሚ ድሪም ብላክ ጎልድ ሚባላለ ግሪን ኦሬንጅ የሚባላለ አይስ ብሉ ባላለ ሮማንቲክ የሚባላለ እንደዚህ የተለያዩ አይነት የካሜራ ሞዶችን በመጠቀም በማታ በጣም ጥራት ያላቸው ፎቶዎችና ቪዲዮችን መቅረጽ ትችላላችሁ ማለት ነው ሱፐር ናይት አልጎሪዝም ነው የሚለው እንደምታዩት በማታ በዚ ሰዓት እንግዲህ ቪዲዮ ቀንቀን ብቻ አይደለም የሚቀረጸው ማታም ሰው መቅረጽ ይፈልጋል በተለያየ ምክንያት ስለዚህ በማታም ጥርት ያሉ ምስሎችን መቅረጽ ትችላላችሁ በቪዲዮም በተመሳሳይ ነው ቭሎጊን ኦል ሴናሪየስ ነው የሚለው እዚጋ እንደምታዩት ለብሎግ ለምትቀርጹ በተለይ ዩቲዩብ ላይ እንዲሁም ቲክቶክ ላይ ብሎጎችን ለምትቀርጹ ሰዎች በጣም ጥራት ያለው ቪዲዮ መቅረጽ የሚችል ነው እዚጋ ፍን የምታዩት ቪዲዮ በዚሁ ስልክ በቴክኖ ፓርክ ቴን ፕሮ የተቀረጸ ቪዲዮ ነው ማለት ነው ስለዚህ ይህን ያክል ጥራት ያለው በጣም ግርግርና እንቅስቃሴ ክራውድድ በበዛበት ቦታ ላይ እንደዚህ ጥራት ያለው ምስሎችን መቅረጽ ትችላላችሁ ማለት ነው ስለዚህ ይህ ስልክ እንደውም ለካሜራው በተለይ የተዘጋጀው ለዩቲዩበሮች ቲክቶክ መስራት ለሚፈልጉ ሰዎች ነው ስለዚህ በጣም የሚመከር ስልክ ነው ቢገዛ ማለት ነው ስማርት ፎከስ አለው ይህም ምንድን ነው የሰውንና የእንስሳትን የተንቀሳቃሽ ነገሮችን ዲቴክት አድርጎ ራሱ እነሱ ላይ ፎከስ አድርጎ ከኋላ ያለውን ቪዲዮ በምትቀርጹ ሰዓት አብዛኞቹ አሁን ያሉ ስልኮች እንደዚህ አይነት የመለየት ስራ ወይም ፎከስ የማድረግ ስራ የሚሰሩት ፎቶ ላይ ነው ይህ ስልክ ግን ለየት የሚያደርገው ቪዲዮ ወይንም ተንቀሳቃሽ ምስል በምትቀርጹ ጊዜ እናንተ ላይ ፎከስ በማድረግ ባክግራውንዳችሁን የማደብዘዝ እናንተ በትንቀሳቀሱ ቦታ ብቀይሩም ባክግራውንዳችሁን አደብዝዞ እናንተን የበለጠ እንድትታዩ የሚያደርግ ስማርት ፎከስ ሲስተም ተገጥሞለታል ማለት ነው በዚህ ሜን ስልክ በጣም ተወዳጅ ያደርገዋል ማለት ነው እንግዲህ ይሄንን ይመስላል ዲዛይኑ እንደምታዩት ፕሮሰሰሩን ነው ቀጣይ የምናየው ፕሮሰሰሩን በምናይ ጊዜ ስምንት ኮር ነው ያለው ስምንት ኮር ማለት እንግዲህ በጣም ማንኛውንም አይነት ስልክ ላይ የማይታሰቡ አይነት አፕሊኬሽኖችን መጠቀም ችላላችሁ ጌሞችን መጫወት ችላላችሁ ቪዲዮ ኤዲት ማድረግ ፎቶ ኤዲት ማድረግ ትልልቅ ጌሞችን መጫወት ስልካችሁ ሳይግል ለረጅም ሰዓት ማንኛውንም አይነት የስልክ አፕሊኬሽን ተቀብሎ በፍጥነት መስራት ይችላል ስለዚህ ስምንት ኮር ያለው ፕሮሰሰር የተገጠመለት ስልክ ነው ይሄም በጣም ከፍተኛ የሆነ ስፒድ ያለው ስልክ መሆኑን ያሳያል ማለት ነው ቀጣይ ወደ ስቶሬጁ ና ወደ ራሙ ነው የምንገባው ስቶሬጁን በምናይ ጊዜ 256 ጂቢ ነው 256 ጂቢ ማለት እንግዲህ በጣም ሰፊ ነው በስልክ ላይ የተለያዩ አይነት ቪዲዮዎችን በብዛት ቀርጸን ለማስቀመጥ እንድንችል አፕሊኬሽኖችን በብዛት መጫን እንድንችል ያስችለናል ማለት ነው ራሙን በምናይ ጊዜ ደግሞ 16 ጂቢ ነው 16 ጂቢ ራም ማለት እንግዲህ በጣም ከፍተኛ የሆነ ፍጥነት ያለው ስልክ መሆኑን የሚያሳይ ነው ራንደም አክሰስ ሜሞሪው 16 ጂቢ ነው ማለት በጣም ከፍተኛ ነው ልክ እንደ አሁን እንዳሉት ጌሚንግ ፒሲዎች ላፕቶፖች ጌሚንግ ዴስክቶፕ ኮምፒውተሮች ያላቸውን አይነት ራም የተገጠመለት ነው 16 ጂቢ ራም ካለው ስልካችሁ ማንኛውንም አይነት ስራ በፍጥነት መስራት ይችላል ማለት ነው ስለዚህ በስቶሬጅ እና በራም ደረጃም እንከን የማይወጣለት በጣም ምርጥ ስልክ ነው ማለት ነው እንግዲህ ቀጣይ የምናየው ስለ ስክሪኑ ነው ስክሪኑ እንግዲህ እዚህ ጋር ምስሉ ላይ እንደምታዩት ሀይ ኳሊቲ የሆነ በጣም ከፍተኛ ጥራት ያለው ስክሪን የተገጠመለት ነው 68 ኢንች ነው ስክሪኑ ፉል ኤችዲ ነው ዲስፕሌይ የሚያደርገው ማንኛውንም አይነት እስከ ፎርኬ ከዛም በላይ ጥራት ያላቸውን ቪዲዎች በጥራት ማሳየት ይችላል ማለት ነው ዘጠና ሄልዝ ሀይ ሪፍሬሽ ሬት አለው ይህም ማለት ቲክቶክ ፌስቡክ የመሳሰሉ ወደ ላይ ወርታች ያንቀሳቀሰን ምን አፕሊኬሽኖች ስታክ ሳያደርግብን እንደ ልብ የማንቀሳቀስና እጃችንን ስክሪኑ ላይ በምናሳርፍ ጊዜ በምናንቀሳቀስ ጊዜ ተች ስክሪኑ በጣም አመቺ እና በፍጥነት መስራት የሚችል ነው ስለዚህ ስክሪኑ እንደምታዩት በጣም ሃይ ኳሊቲ የሆነ ጥራት ያለው እንዲሁም ፍጥነት ያለው ስክሪን ተገጥሞለታል ማለት ነው ቀጣይ እንግዲህ የምናልፈው ወደ ባትሪ ነው ባትሪ እንግዲህ በጣም ወሳኝ ነገር እንደሆነ ይታወቃል ለስልካችን ባትሪው ዝቅተኛ ሲሆን ያው መስልካችን መጠቀም እንችለው ለተወሰነ ጊዜ ነው ማለት ነው ባትሪው የሚቆይ ከሆነ ደግሞ ለረጅም ጊዜ መጠቀም እንችላለን ቴክኖስፓርክ ቴን ፕሮ እንግዲህ አምስት ሺህ ሜጋ አምፐር ሀወር ሱፐር ባትሪ የተገጠመለት ነው ይህ ማለት አምስት ሺህ ከሆነ አንድ ስልክ ባትሪው ከአንድ ቀን በላይ እስከ ሁለት ቀን ድረስ ያለምንም ችግር መጠቀም ይቻላል በአንድ ጊዜ ፉል ቻርጅ ማለት ነው አንድ ጊዜ ፉል ካረጋችሁት ባትሪውን እስከ ሁለት ቀን ድረስ በደንብ መጠቀም ያስችላል ማለት ነው ከዛ በተጨማሪ 18 ዋት ፋስት ቻርጂንግ ተገጥሞለታል ይሄ ማለት ስልካችሁን በፍጥነት ቻርጅ ማድረግ በምትፈልጉ ጊዜ ሴቲንግ ውስጥ ገብታችሁ ፋስት ቻርጂንግ እንትላለች እሷን ኦፕሽን ኦን ካረጋችኋ ስልካችሁ ከአንድ ሰዓት ባነሰ ጊዜ ውስጥ ፉል ማድረግ ይችላል ባትሪውን ማለት ነው ይሄ ማለት ስልካችሁ በሁለት ቀን ለአንድ ሰዓት ብቻ ነው ቻርጅ የሚደረገው በአንድ ሰዓት ውስጥ ቻርጅ አርጋችሁ ስልካችሁን እስከ ሁለት ቀን ድረስ መጠቀም ይችላላችሁ ስለዚህ ቻርጀሩም በጣም ፈጣን የሆነና ከአንድ ሰዓት ባነሰ ጊዜ ውስጥ ባትሪውን ፉል ማድረግ የሚችልበት ሲስተም ተገጥሞለታል ስለዚህ ቴክኖ ቴን ፕሮ በባትሪ ዙሪያ እንከዴ አሪፍ ስልክ ነው ማለት ነው እንግዲህ እነኝን ሁሉ ካየን በቀጣይ የምናየው የመጨረሻው ዋጋው ስንት ነው የሚለውን ነው እንግዲህ ይህንን ሁሉ መረጃ ሰጣችሁ ይህ ሁሉ ኳሊቲ ካለው የስልክ ዋጋው ስንት ቢሆን ነው ብላችሁ ማሰባችሁ አይቀርም ይህ ስልክ በቅርቡ በኢትዮጵያ ገበያዎች ላይ እየተሸጠ እንደሆነ ይታወቃል እኔ ባጣራውት መሰረት ከ ሺህ እስከ 220000 ብር ድረስ የሚሸጡ ሱቆች አሉ የቴክኖ ትክክለኛ ሾፖች ላይ ወይንም ሱቆች ላይ ስገቡ ሺህ ብር ድረስ እንደሚሸጥ አውቅ ያለው? ስለዚህ ቴክኖስፓርክ ስፓርክ ፕሮ 256 ጂቢ ስቶሬጅ 16 ጂቢ ራም 5000 ባትሪ ካፓሲቲ ያለው በተጨማሪ 50 ሜጋ ፒክሰል ሜን ካሜራ እንዲሁም 32 ሜጋ ፒክሰል ሰልፊ ካሜራ የተገጠመለት በጣም ሃርድዌሪንግ የሆነ ግላስ ያለው በተጨማሪ ደግሞ 6 ነጥብ 8 ኢንች ፉል ኤች ስክሪን የተገጠመለት ምርጥ ስልክ ነው ይህንን ስልክ ገዝታችሁ እንድትጠቀሙ ሪኮመንድ አደርጋችኋለሁ እንግዲህ የቻናል የቤተሰቦች ላይክ ሼር በማድረግ እንድትደግፉ ከሀገር ውጭ ያላችሁ ደግሞ በሱፐር ቻት በሱፐር ስቲከር እንዲሁም ደግሞ ሜምበርሺፕ አባል በመሆን ለቻናላችን ድጋፍ ማድረግ ይችላላችሁ ማለት ነው መረጃውን እስከ መጨረሻ ድረስ ስለተመለከታችሁ እናመሰግናለን ነገ በሌላ ቪዲዮ እንገናኛለን እስከዛው ድረስ Ciao no.